uh ah.

በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ ጤና ይስጥ ልን ቤተሰቦች ይህ በኢቤስ የቴሌቪዥን ፕሮግራም የተዘጋጀ የሚቀርብላችሁ የማህበር ቅዱሳን የቴሌቪዥን ዝግጅት ነው የልደት በዓልን ምክንያት በማድረግ የ የባህል አዳራሽ የተዘጋጀውን ልዩ ዝግጅት የበዓሉ ለት አቅርበንላችሁ ነበር ቤዛ እንደምታስታውሹ በነበረው ሳት ህደረት ምክንያት ሁሉንም መርሃ ግብራት ማቅረብ ግን አልቻለም ተመልካቾቻችን እንደምታስታውሱት ግን በዛሬ ለት ክፍል ሁለት እንደምናቀርብላችሁ ቃል ገብተን ነበር በገባ ነው ቃል መሰረት የለቱን መርሃ ግብራት ይዘን ቀርበናል ለዛሬ መርሃ ግብራችንን የምንጀምረው በመዝሙር ነው እሱን በማስከተል ዲያቆል ብርሃዱ አድባስ ትብርተ ወንጌል ያስተምሩናል ደሳቸው ተናጋሪ አንደበትን ለእኛ አስተዋይ ልቦናን እግዚአብሔር አለን ወደ መርሃ ግብሩ Yeah. ጽጠራንኛ እናምናለ መለኮት ስጋ ተዋእዷ ኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን የማኅበረ ቅዱሳን ልማት ተቋማት አስተዳደር እንኳን ለልደት በዓል አደረሳችሁ ይ የማኅበረ ቅዱሳን አሳታሚና አከፋፋይ የቤተ ክርስቲያንን ዶግማ ቀኖናና ቱፊት የጠበቁ የድምፆ ምስል ውጤቶች ትርጉም ፊልሞች ዘጋቢ ፊልሞች መዝሙራት ስብከቶች የስማ ጽድቅ ጋዜጣ ሐመር መጽሄት በብፅዋን አባቶች የተጻፉና ነፍስን የሚያንጹ መጽሐፍት ልዩ ልዩ ይዘት ያላቸው የሲዲ ውጤቶች ለተለያዩ ዝግጅቶች የቪዲዮ ቀረፃና የቅንብር አገልግሎት ይሰጣል ገድላት የውዳሴ እና ሌሎችን በማሳተም ያከፋፍላል የነዋያ ተቅድሳት ማምረቻና ማከፋፈያ ልብሳተክህኖ የስርዓተተክሊል ልብሶችና የተለያዩ ነዋያተ ቅድሳት በጥራትና በተመጣጣኝ ዋጋ ያቀርባል መልካም የልደት በዓል በስመ አብ ወልድ ውመንፈስ ቅዱስ አህዱ አምላክ አሜን የተከበሩ አባታችን። በው አይንተ እግዚአብሔር ካህናት ላይካነ ሚስጢር ዲያቆናት በዚህ ያላችሁ አባቶች ወንድሞች እናቶችና እህቶች እንደምን ዋላችሁ እንደምን አመሻችሁ አሜን ልዑለ ባህሪ እግዚአብሔር አምላካችን ስሙ ለዘላ የተመሰገነ ይሁን እንኳን አደረሳችሁ ዛሬ እንደ እግዚአብሔር ቸርነት የምንማርበት የትምህርታችን ርዕስ መቆጠር የሚል ይሆናል መቆጠር መንሻ የምናደርገው የመጽሐፍ ቅዱስ ክፍለ ምንባ የሉቃስ ወንጌል ምዕራፍ ሁለት ከቁጥር አንድ ጀምሮ ያለው ነው አስቀንድቤ በንባብ አሰማቸዋለሁ በዚያም ወራት አለሙ ሁሉ እንዲጻፍ ከአውጉስጦስ ቄሳር ትእዛዝ ወጣች ቄሬኔዎስ በሶርያ አገረ በነበረ ጊዜ ይህ የመጀመሪያ ጽፈት ሆነ ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ፀንሳ ከነበረች ከጮኛው ከማርያም ጋር ይጻፍ ዘንድ ወጣ በዚያም ሳሉ የመውለጃ ወራት ደረሰ የበኩሩ ልጇንም ወለደች በመጠቅለያም ጠቀለለችው በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ እነሆም የጌታ መልአክ ወደ እነርሱ ቀረበ የጌታ ክብርም በዙሪያቸው አበራ ታላቅ ፍርሃትም ፈሩ መልአኩም እንዲህ አላቸው እነሆ ለህዝቡ ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁና አትፍሩ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይህም ምልክት ይሆንላችኋል ሕፃን ተጠቅልሎ በግርግምን ተኝቶ ታገኛላችሁ ድንገትም ብዙ የሰማይ ሰራዊት ከመላኩ ጋራ ነበሩ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር ባራያም ይሁን ሰላምም በምድር ለሰውም በጎ ፈቃድ አሉ ይላል ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን እንደምታውቁት በመጽሐፍ ቅዱስ ለመንፈሳዊ ህይወታችን ለክርስትና ጉዟችን ጥቅም ረብ የሌለው ምንም አይነት ታሪክ የለም ምንም አይነት አጋጣሚም የለም በጣም የሚያስደንቀው በዚህ እንደሰማችሁት ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደው አውግስጦስ ቄሳር በምድር ላይ እርሱ የሚገዛው ነው ያን ጊዜ አለም የሚባለው በእርግጥም አለም ነበረ አለም ሁሉ ይጻፍ ዘንድ ይቆጠር ዘንድ ትእዛዝ አወጣ ናይ የመጀመሪያ ቆጠራ ቄሬኔዎስ የተባለው መስፍን በሶርያ ላይ በተሾመ ጊዜ ነበረ በማለት ምልክቱን ሳያዛንፍ ይሰጠናል በጣም የሚገርመው ይሄ የቀደሙ ቅዱሳን ሊቃውንት እንደነገሩን ድንገትና አጋጣሚ አይደለም እርግጥ ቆጠራ በአሕዛብ ዘንድ የመጀመሪያው ቢሆንም በእስራኤል ዘንድ ግን ከአንድ ሺ አራት መቶ ዓመት በፊት ተከናውኗል ከዚያ ጊዜ ጀምሮ ነበር በየዘመኑ በእስራኤል ዘንድ በተለያየ መንገድ ቆጠራ ይከናወን ነበረ መቆጠር በመጽሐፍ ቅዱስ እጅግ ሰፊን ታሪክ አለው ጥልቅ ምስጢርም አለው ለምሳሌ ከመግቢያው በደንብ እንድንረዳው በእውነት እግዚአብሔር አምላካችን ምስጢሩን ይግለጥልንና ከቅዱሳት መጽሐፍት አንዱ ርእሱ ራሱ ቁጥር ነው ኦሪት ዘሁልቁ ምን ማለት ነው ኦሪት ዘሁልቁ ማለት የቁጥር መጽሐፍ የመቆጠር መጽሐፍ ስለ ተቆጠሩ ሰዎች ስለ አቆጣጠር ስለ አሰፋፈራቸው ጭምር የሚናገር መጽሐፍ ነው ኦሪት ዘሁልቁ ዋና ዓላማው ይህም አስረዳት ርእስ ተደርጎ ርእስ ተሰጥቶት ራሱን ችሎ አንድ ሆኖ የወጣበት ሁሉ ትልቅ ምስጢር ስላለው ጋር የተገናኘ በክርስትና ህይወታችን ውስጥ የሚያስረዳ ትልቅ መልእክት አለ በጣም ይገርማል የእስራኤልና የአህዛብ አቆጣጠር የተለያየ ነው እግዚአብሔር እስራኤልን ብቻ ነው እንዲቆጠሩ ያዘዘው እግዚአብሔር እንዲቆጠሩ ሲያዝ ወይም ያዘዘው ቁጥራቸውን ስለማያውቅ ነው አይደለም ለእርሱ የሚሳን የሚሰወር ከእርሱ የሚሳት ምንም የለም እሱ ራሱ እንዳለው በቁጥርማ ከሆነ የእናንተ የራሳችው ጠጉር ሳይቀር ምን የሆነ ነው የተባለ የተቆጠረ ነው የታወቀም ነው የተረዳም ነው እርሱን ስለማያውቅ አይደለም እስራኤልን እንዲቆጠሩ ያዘዘው አቆጣጠሩ ደግሞ ስርዓት አለው አንደኛ የሚቆጠሩት ወንዶች ብቻ ነበሩ እነማን ብቻ ነበሩ የሚቆጠሩት ወንዶች ብቻ ከወንዶችም ደግሞ ከሀያ ዓመት በላይ የሆናቸው ብቻ በጣም ይገርማል ከሀያ ዓመት በላይ የሆኑት ብቻ ደግሞ አይልም መጽሐፉ እንዲሁም የሚለው ለሰልፍ መዝመት የሚችሉ ሀያላን ይላቸዋለሁ ኦሪዞ ህልቁን ምዕራፍ አንድ ምዕራፍ ሁለትን አንብቡት እነዚህ ይቆጠራሉ ስተመልከቱ በቆጠራ ውስጥ ወንዶች ብቻ ይቆጠራሉ ከሀያ አመት በላይ የሆኑ ብቻ ይቆጠራሉ ሀያላን ለሰልፍ ዝግጁ የሆኑ ሶስተኛ ሌዋውያን ካህናት ከእስራኤል ጋር አይቆጠሩም እንዳይቆጥራቸው ሙዜ ታዟዋል ኦሪዝ ሁልቁ ምዕራፍ ሁለት ቁጥር 47 ላይ ሌዋውያንን ከእስራኤል ጋር አትቁጠራቸው ይለዋል በጣም ይደንቅ ነው ክርስቶስ ግን የተወለደው በአህዛብ ስርዓት የመጀመሪያው የህዝብ ቆጠራ ሲካሄድ ነው ደግሞ ከቆጠራው በፊት ቀደም ብሎም አይደለም ከቆጠራው በኋላም ዘግይቶም አይደለም በቆጠራው ወቅት እና ዮሴፍ ወገኑ ከነገደ ይሁዳ ነው የይሁዳ ሰዎች መኖሪያ ደግሞ ኢየሩሳሌምና ወደ ደቡብ እስከ ቤተልሔም ድረስ ነው ስለዚህ ተመልከቱ ወደ ዳዊት ከተማ ወደ ቤተልሔም ሊቆጠር ከላይ ከሰሜን ከገሊላ አውራጃ ከናዝሬት ከተማ ተነስቶ ወደ ላይኛው ወደ ደጋማው በመቤታችንና በኤልሳቤጥ ብስራት እንደሰማችሁት መቤታችን ወደ የት ወጣች ነው የሚለው ወደ ደጋማ ወደ ኤፍሬም አይደለም የሚለው ከኤፍሬም ወደ ይሁዳ ይሻገራሉ ኢየሩሳሌም ዘለው እጅግ ሩቅ ነው መንገዱም ሩቅ ነው በእውነት ወደዛ ነው የመጣ ጌታ በመቤታችን ማህፀን ሆኖ ከዮሴፍ ጋራ ከሰሎሜ ጋራ ሊቆጠሩ ወደ ዳዊት ከተማ ወደ ቤተልሔም ሲመጡ ድንገት እዛ ሲደርሱ የመቤታችን የመውለጃዋ ጊዜ ምን ሆን አለ ደረሰ እና በዚያ በቆጠራ ወቅት ጌታ ተወለደ በጣም ይደንቃል ስለዚህ ጌታ ተወልዶ ቆጠራው ስለተካሄደ በምስጢር ሁሉም ሊቃውን ተስማምተው ይሄ ትልቅ መልእክት እንዳለው የነገሩለት ዚህ ነው ጌታ ያ የአሕዛብ ንጉሥ ሮማዊው ቄሳር አውግስጦስ ቄሳር ባስቆጠረው ቆጠራ ተቆጠረ ከእኛ እንደ አንዱ ሆኖ ከአውግስጦስ ቄሳር ግዛት ሰዎች እንደ አንዱ ሆኖ ከዓለም ሰዎች እንዳ አንዱ ሆኖ ልክ እንደ ማነኛውም ሩቅ ብእሲ ራሱን ዝቅ አድርጎ ተቆጠረ ስጋዊ ማለት ይሄ ነው ዛሬ ሰው ሆነ ተሰገወ ተወለደ እርግጥ ተሰገወ የፅንሰት ነው ዛሬ ተወለደ ነው ተወልዷል አልጌታ የተወለደበት እለት ነው ይህን ስናስብ በእውነት አማናዊ መሆኑን መቤታችንም እንደተወለደ አውራ ጣቱን በምን ጠቀለለች በጨርቅ አሰረችው ይላል አደለም እንዴ ምክንያቱም ምትሃት አይደለም ምታት አይደለም መንፈስ አይደለም የሚጨበጥ የሚዳሰስ የሚታሰር የሚጎተት በኋላ በሊቃነ ካህናት በገመር ታስሮ ወደፊት ወደ ኋላ ወደ ቀኝ ወደ ግራ የሚጎተት በአዲስ ኪዳን ካህናት ደግሞ በየለቱ በመስዋእት መስዋይቱ በጨርቅ የሚሸፈን ማፈዳት የሚጠቀልል መሆኑን ለማጠየቅ ዮሴፍ ኒቆዲሞስ ገንዘው የሚቀብሩት መሆኑን ለማጠየቅ ስለዚህ ተቆጠረ ተዳሰሰ ተያዘ ከኛ እንደ አንዱ ሆነ በእውነት የእኛ ጌታ እጅግ ደስ የሚለው ታሪክ ይሄ ነው መድኃኒ ያለም ክርስቶስ ከአንዲት ከኃጢአት በቀር ብዙ ጊዜ እንደምንሰማው በሰው መሆን በሰው ህይወት ውስጥ ያልተቀበለው ምንም ነገር የለም ታሪያ ለምንድነው ጌታ ህዝብ በሚቆጠርበት ወቅት የተወለደው ሰዎች በሚጻፉበት ጊዜ የተወለደው ተጽፋው አያውቁም ከዛ በፊት አህዛብ ተጽፋው ያውቁ አሕዛብ በሚጻፉበት ጊዜ ተጻፈ ስለዚህ የተጻፉበት መዝገብ ቀደሰላቸው ባረከላቸው አብረው ተመዘገቡ ከማን ጋር ከማን ጋር ከክርስቶስ ጋር አብረን ለመጻፍ ያብቃን በእውነት አህዛብ በሕያዋን መዝገብ ይጻፉ ዘንድ በቅዱሳን መዝገብ ይጻፉ ዘንድ በሰማይ በሕይወት መጽሐፍ ይጻፉ ዘንድ በምድር ያለ እውቀት በሚመዘገቡበት የስም መጽሐፍ የራሱ ስም አጽፎ እነሱ በሚቆጠሩበት መዝገብ ራሱን አስቆጥሮ አሕዛብን ከሕዝበ እግዚአብሔር እንዲቆጠሩ አደረገ መድኃን ያለም ክርስቶስ ተመልከቱ እርሱ ወልደ እግዚአብሔር ወልደ ጓለ መሃያው ተብሎ መቆጠር ጀመረ ወልደ እግዚአብሔር ብቻ አይደለም አሁን ወልደ የሰው ልጅም ተብሎ መቆጠር ጀመረ ሰዎች ደግሞ በርሱ በኩል የእግዚአብሔር ልጆች ተብለው መቆጠር ጀመሩ መመዝገብ ጀመሩ ወደዚያ መዝገብ ወደዚያ ክብር ወደዚያ ልዕልና ከፍ ያደርገን ዘንድ ራሱን ዝቅ አድርጎ ከሰው እንደ አንዱ አድርጎ ተቆጠረ አስቀድሞ ስለዚህ ትንቢት ተነግሮ ነበረ። በትንቢተ ኢሳይያስ ምዕራፍ 53 ቁጥር 12 ላይ ከአመፀኞችም ጋር ተቆጥሯልና እርሱ ግን የብዙ ሰዎችን ኃጢአት ተሸከመ ስለ አመፀኞችም ማለደ ይላል ከነማን ጋር ተቋጥሯል አለ ከአመፀኞች ጋር ከሕዛብ ጋር ቀንግራቸውን ከማያውቁ በእጃቸው ጠርበው ድንጋዩን በእጃቸው ክበው አለዝበው ይህ አምላክ ነው ብለው ከሚያመልኩ ጋር እኩል ተቆጠረና በእውነትና በመንፈስ እግዚአብሔርን ከሚያመልኩ ጋር እንዲቆጠሩ አደረጋቸው ይሄ ሁለት ጊዜ ነው የተፈጸመ መቆጠሩ አንድ በልደቱ ነው ሁለት በሞቱ ነው በሞቱ ከነፈያታዊ ዜማን ከነጥጦስ ከነዘ ጋር ከአመፀኞች እንዳንዱ ከወንበዴዎች እንዳንዱ እንዲያውም እንደ አለቃቸው መቆጠር እንደምን ተቆጠረ እንደ አመፀኛ እንደምን ተቆጠረ እንደ ወንበዴ እንደምን እንደ ሽፍታ ምን ሊያደርግ እኛን ጻድቅ አድርጎ ለማስቆጠር እኛን ከሰማዕታት ጋር ለማስቆጠር ከመናኞች ከገዳማውያን ጋር ለማስቆጠር እኛ ምእመናን አብረን ከእነሱ ጋር እንቆጠራለን ከነማን ጋር ከነ ቅዱስ ጊኦርጊስ ጋራ ከነ ቅዱስ መርቆሪዎስ ጋራ ከነ ቅድስ ጥድንግል ንጽህት ማርያም ጋራ ምንድን ያላቸው በጻድቅ ስም ቀዝቃዛ ጽዋ ውሃ የሚሰጥ ቢኖር እውነት እላቸዋለሁ የማንን ዋጋ ይወርሳል የጻድቁን ስለዚህ ዓለምን ሳንተው ሳንመንን የጻድቁን ዋጋ በቃል ኪዳን ተቀብለን ከማን ጋር እንቆጠራለን ከጻድቁ ጋር የሰማይቱን ዋጋ ተቀብለን ከሰማይቱጋ ጋር የሐዋርያውን ዋጋ ተቀብለን ከሐዋርያት ጋር የነቢዩን ዋጋ ተቀብለን ከነቢያት ጋር የወዳጆቹ ዋጋ ተቀብለን ከወዳጆቹ ጋር እንቆጠራለን በጣም ይገርማል አስታውላችሁ ሰምታችሁ እንደሆነ ወንጌሉን በንባብ ሳሰማችው ስለ ቁጥሩ ስለ መውለዷ ከተናገረ በኋላ ወረድ ብሎ ምን ሆነ ይላል አንድ መልአክ እጅግ ከሚበዙ ከሰማይ ሰራዊት ጋር ወደ ሄደ ነው የሚለው ወደ ነማን ሄደ ወደ እረኞች ወደ ሄሮድስ ቤተ መንግስት ሳይሄድ ሄሮድስ አስጠርቶ ወደ ጠየቃቸው ወደ ሊቃነ ካህናት ግቢ ሳይሄድ ወደ ነቢያቱ ወደ መተርጉማኑ ወደ መምህራኑ ሳይሄድ ታቃላችሁ መተርጉማን መምህራን ነበሩ አንዳንዶቹ እንዲያሁም ክርስቶስን እየመጡ ጠይቀውታል ተመራምረውታል ወደ እነርሱ ወደ አንዱ አልሄደም የሄደ ወደ ማን ነው በሌሊት በሌሊት እየተፈራረቁ እየተኙ በትጋት መንጋውን ወደሚጠብቁ እረኞች እነማን ሄዱ መላእክት መላእክት ምንድናቸው እረኞች ናቸው ራሳቸው የነማን የሰው ልጆች የሰው ልጆችን የሚጠብቁ ከክፉ የሚያድኑ የሚታደጉ እረኞቹ ወደ እረኞቹ ሄዱ እነዚህ እረኞች በጎቹን የሚጠብቁት በጣም ይደንቃል እኮ ወደ የት ነው የተጠሩ በጎኖ ወደተወለደው ወደ መድሃን የዓለም ክርስቶስ መንሆኖ ነው የተወለደው በጎኖ በጉ ለእግዚአብሔር ዘያጥት ኃጢአት ዓለም አደለም ያለው ቅዱስ ዮሐንስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ስለዚህ የት ተገኘ ጋጠት ውስጥ የተወለደው የት ነው የት ነው የተበለደው ግርግም ውስጥ በዚያ ምን ነበሩ አህዮች ነበሩ ላሞች ነበሩ በጉርሱ ነበረ ተመልከቱ እዚ እረኞችን ወደ እሱ ጋበዘ ሰማያውያን እረኞችንና ምድራውያን እረኞችን አገናኘ እነዚህ ቁጥራቸው የተለየ ነው እነዚህ ተለይተዋል ብስራቱ የተነገረው ለነዚህ ነው እጅግ ብዙ የብዙ ሰራዊት መላይክ የተገለጹት ለእነርሱ ነው እነርሱ ይህን ምስጢር ያዩ ዘንድ ይካፈሉ ዘንድ ከእነዚያም ጋር ከመላይክት ጋር ይቆጠሩ ዘንድ እግዚአብሔር እድልን ሰጣቸው እኛንም እግዚአብሔር እድላችን እንደዚህ አድርግልን